ሰላም ጓደኞቼ፣ ዛሬ እዩት እንዲህ የሚያምር ኬክ ነው የሰራሁት። እንዴት ዝም ብላችሁ እንትን አትባሉ፣ እየሰራችሁ ቡል ዝም ብላችሁ ማየት ብቻ አይደለም፣ እኔ አይቼ ነው የሰራሁት። እሺ ይኸውላችሁ፣ አሁን ክሬሜን እንደዚህ አርጌ እቀባለሁ ማለት ነው። ዋው ነው እንዴት እንደሚያምር ጓደኞቼ። ይኸውላችሁ ዛሬ ሁለት ኬክ ነው የገዛሁት የሰራሁት ሀፍላላቸውና ይኸውላችሁ እንግዲህ ዛሬ እንዲህ ሰርቻለሁ ነው የምላችሁ። በጣም ነው የሚያምረው፣ ሰርታችሁ ሞክሩ። ዛሬ ያልሰራሁት ነገር የለም። ጌማት አለ በእንትን እና ዛሬ ሀፍላ ስለሆነ በጣም ስራ አለብኝ፣ ላሳያችሁ ብዬ ነው። በጣም ነው የምትወዱት። እስከ መጨረሻ ድረስ ቪዲዮን በማየት ላይክ ሰብስክራይብ አድርጉኝ እሺ። ሰላም ጤና ይስጥልኝ ውድ ጓደኞቼ፣ የዓለም ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ በያላችሁበት ጓደኞቼ። ዛሬ ቸኮሌት ኬክ ልሰራ ያዘጋጀኋቸውን ግብአቶች አሳያችኋለሁ። እስከ መጨረሻው ድረስ ተከታተሉኝ ማለት ነው። እዚህ ጋ 3 እንቁላል አለኝ። እዚህ ጋ 1 ማንኪያ ካካዎ አለኝ። ይሄ ማለት ነው፣ ይህን ነው የምጠቀመው ለቸኮሌት ኬክ። እዚህ ጋ 1 ኩባያ ዱቄት አለኝ። ኩባያ የምጠቀመው ይሄን ነው ጓደኞቼ፣ ይሄን ኩባያ ነው የምጠቀመው። እዚህ ጋር ደግሞ ግማሽ ዘይት አለኝ። ዘይት የምጠቀመው የዚህ ግማሽ ማለት ነው፣ የዚህ ግማሽ ይሄን ነው የምጠቀመው ማለት ነው። መጠኑ ካለካ ነው ኬካችን ይበላሽብናል ማለት ነው። እዚህ ጋር 1 ማንኪያ ቤኪንግ ፓውደር አለኝ። እዚህ ጋር ቫኒላ አለኝ። ቫኒላ 2 ነው የምጠቀመው በግጣሙ እና ጓደኞች፣ እዚህ ጋር ደግሞ 2 የቡና ስኒ ስኳር አለኝ። እዚህ ጋር ወተት አለኝ፣ ግማሽ ወተት ነው ይሄ። ወተት የምጠቀመው 2 የቡና ስኒ ፓኪን ፓውደር፣ ፓውደሩን በግማሽ ውሃ በጥብጬ ማለት ነው የምጠቀመው። እና ጓደኞቼ ትወዱታላችሁ። እስከ መጨረሻው ድረስ አብራችሁኝ ተከታተሉኝ። ላይክ ሰብስክራይብ ማድረጋችሁን አትርሱ። እሺ ጓደኞቼ፣ አሁን ወደ አሰራሩ እንሄዳለን። ይሄ እንቁላሌን እጨምራለሁ፣ ከዛ ስኳሬን እጨምራለሁ። በቀላጣ ነው የሚጠቀመው። እንደዚህ እመታለሁ። ይኸው ጓደኞቼ አምሯል ማለት ነው። አሁን ዘይት እጨምራለሁ፣ ወተቴንም እጨምራለሁ። ወተቱን ሁሉንም አልጨምርም፣ ትንሽ አስቀራለሁ። አሁን 2 ግጣም ነው የምጨምረው ብያቸዋለሁ። አሁን እንዲህ አድርጌ ከጨረስኩኝ በኋላ ፓኪንግ ፓውደር እና ዱቄቱን አንድ ላይ ነው የምቀላቅለው ማለት ነው። እናንተ ወንፊት ስለሌለኝ ነው። እኔ ይቅርታ፣ በወንፊት ብታረጉት ይመረጣል። እኛ ቤት ግን እሱ የለም። ያው እንግዲህ እንዲህ ነው የምቀላቅለው ማለት ነው። እና ጓደኞቼ ይሄው አሁን ትንሽ እንደዚህ ያረኩኝ እቀላቅላለሁ ማለት ነው። ጓደኞቼ ይኸውላችሁ አሳያችሁ፣ አያችሁት? የሚታያችሁ ይመስለኛል።
እንደዚህ ቀጠን ማለት አለበት። አሁን ትንሽ እቀንሳለሁ፣ ግማሹን ነው ካካዋ የምጨምርበት፣ ምክንያቱም ለቡኒው ማለት ነው። አሁን እዚህ ጨመርኳ ላይ ይሄንን እጨምራለሁ ማለት ነው። ጓደኞቼ ይኸውላችሁ ይህንን እንዲህ አቀላቅያለሁ። አሁን እቃዬን ላምጣና ላሳያችሁ። እሺ ጓደኞቼ፣ ይሄው ትንሽ ዱቄት አድርጌያለሁኝ እቃዬ ላይ ማለት ነው። ይህን ነው የምጠቀመው ሳህን። አሁን ላሳያችሁ። በመጀመሪያ ነጩን እንደዚህ ካደረኩ በኋላ ቸኮሌቴን እንደዚህ እጠቀማለሁ ማለት ነው። በመቀጠልም ይህን እንዲህ እያረኩኝ እስከ መጨረሻ ጨርሳለሁ ማለት ነው። እሺ ጓደኞች፣ በጣም የሚያምር ኬክ ነው የምሰራው እስከ ዛሬ። እንግዲህ ያው እስኪ እናንተ ማየታችሁ ኮሜንት ታደርጋላችሁ ማለት ነው። ይመስላችሁም ከወደዳችሁት ሰርታችሁ ትሞክረታላችሁ ማለት ነው። አሁን የመጨረሻ ይሄው ጓደኞቼ፣ አሁን እንደዛ አድርጌ ጨርሻለሁ። አሁን ኦቭን ውስጥ ለ30 ደቂቃ ከታች ብቻ ማለት ነው የማበስለው። ከታች ብቻ በ150 ዲግሪ ሙቀት አድርጌ ከታች ብቻ እንትንላለሁ አበስላለሁ ማለት ነው። ጓደኞቼ ይሄው እንደምታዩት ኦቭን ውስጥ ጨምሬያለሁኝ። አሁን በ150 ሙቀት 150 ላይ አድርጌ ከታች ብቻ ለ30 ደቂቃ ቆየዋለሁ ማለት ነው። ከዛ 30 ደቂቃ ከጨረሰ በኋላ 10 ደቂቃ ከላይ ማለት ነው። እና በአጠቃላይ 40 ደቂቃ ተጠቅሜ ነው ኬኬን የማወጣው። እስከ መጨረሻ ተከታተሉ። ላይክ፣ ሰብስክራይብ ማድረግ ቤተሰብ ይሁኑ። በድጋሚ ኬኩ ሲበስል እንገናኛለን። ሰላም ጓደኞች፣ አሁን ተመልሼ መጥቻለሁ። ተመልሼ የመጣሁት ምንድን ነው የቸኮሌት ኬኬን ለመስራት ነው፣ ክሬሙን ለመስራት ነው። እዚህ ጋር አንድ ማንኪያ ይህን ተጠቅሚያለሁ። ይሄ አላውቀውም እኔ፣ ሀሊቢ ነው የሚሉት። ምን እንደሆነ በአማርኛ አላውቀውም ማለት ነው። ግን እዚህ ጋር ሀሊቢ ነው የምንለው። ግስጣ አለኝ፣ አንድ ግስጣ ካካዋ አሁንም እጠቀማለሁ ማለት ነው። እና እስከ መጨረሻው ድረስ ተከታተሉ ጓደኞቼ። ኬኬም እየደረሰ ነው። እዚህ ጋር ይሄንን አንድ ይጠቀማለሁ ማለት ነው። እና ዛሬ ያው እንግዲህ አዜማ አለብኝ። አንድ ኬክ እንዳይመስላችሁ የሚሰራው ሁለት ኬክ ነው። ኬኬ አሁን ደርሷል፣ ላሳየው። ይኸውላችሁ ጓደኞቼ ኬኬ እንዴት እንደሚያምር አያችሁት። አሁን እኔ ቼክ አረጋለሁ ከታች መብሰሉም ማለት ነው። ይኸውላችሁ ምንም ነገር የለም ማለት ነው። እዚህ ላይ አሁን ፎቅ ብቻ ከታች አጠፋና ከላይ አበራለሁ ማለት ነው።
ከላይ 10 ደቂቃ ነው ማቆየው። አሁን ይሄን ክሬሙን እንስራና አንድ ማንኪያ ነው አሁን የማረገው። ይሄንን ይኸውላችሁ እንደዛ አድርገን ቸኮሌት ኬክ ሰራን ማለት ነው። እሺ እስኪ በዚህኛው ላዋህድ መሰለን። እና ዛሬ አዜማ አለብኝ። ሁለት ኬክ ነው የምሰራው። ብዙ ነገር እየሰራሁ ነው፣ ግን ለእናንተ እስኪ ኬኩን ላሳያችሁ ብዬ ነው ጓደኞቼ። ላይክ ማድረጋችሁን አትርሱ፣ ኮሜንት ማድረጋችሁን አትርሱ። እሺ አያችሁት? አያችሁ እንዴት እንደሚያም ኬኬስ ኬኬስ ከሚ ደርስ ድረስ እኔ ይሄን ፍሪጅ ውስጥ ቁጭ አደርጋለሁ ማለት ነው። እስቲ ቀመስላለሁ። አያችሁ ይሄ ካካው ጭራሽ ሎሚ ሎሚ ነው የሚለው። ስለዚህ ትንሽ መልሼ መጨመር አለብኝ። ይህንን ጃርጌ አሁን ፍሪጅ ውስጥ አቆየዋለሁኝ። ኬኩን አሁን ይወጣል፣ አሳያችኋል ጓደኞቼ። ቡናዬንም ያዋተሽ በጣም ነው የሚገርማችሁ ነገር፣ በጣም ስራ ዛሬ አዜማ አለና ይኸው ቡና ሺ። አያችሁ አሁን ኬኬ ምን እንደሚመስል ይወቶ። የእውነት ነው የምላችሁ። ይኸውላችሁ አሁን ትንሽ ይብረድና ክሬሙን ከላይ ማለት ይሄንን ከገለበጥኩ በኋላ ክሬሙን እንትናላለሁ ማለት ነው። እና ላይክ አድርጉ እሺ፣ እንዳረሱ ላይክ ሰብስክራይብ። ሰላም ጓደኞች፣ ይኸውላችሁ ኬኬን ጨርሻለሁ። አያችሁት እንደምታዩት ነው። እሺ አሁን ከፊላ እንደዚህ ነው። አንቺ እኔ ልቀጥ እንዳታበላሽ። ኦ ስንት ደግሜ ይኸውላችሁ አሁን እንደዚህ ጓደኛዬን ያዥ እያልኳት ነው። እና እንደዚህ ትቀባላችሁ ክሬማችሁን። የእውነት እውነተኛ ኬክ ነው። ሰዎች አሁን አዜማ አላቸው እና ከውጭ አይገዙም፣ ቤት የሚሰራውን ነው የሚወዱት ማለት ነው። በጣም ነው የምትወዱት ሰርታችሁ ብትሞክሩ። ግን ቆርሼ አላሳያችሁም፣ እንደዚህ ቀብቼ ላሳያችሁና ጓደኞች ይኸውላችሁ እንግዲህ ክሬሙ መቀባት አልቻልኩበት ነው የምላችሁ። ትንሽ ፍሪጅ ውስጥ ካልቆየ እንትን ይላል ይወርዳል። እና አያችሁ በጣም ነው የሚያምረው። ሰርታችሁ ቅመሱት እሺ። ላይክ ሰብስክራይብ ኮሜንት ማድረጋችሁ እንዳረሱ።